በዛሬው ዕለት የኢትዮጵያ አየር መንገድ ቦይንግ 767 የሚባል አንድ አውሮፕላን ከመንገደኛ ወደ የተሟላ የጭነት አገልግሎት ወደሚሰጥበት ቀይረናል። ሰፊ ስራ ነበር። ይህንኑ ውጤት በማየት ያን ለማክበር ነው ዛሬ እዚህ የተገናኘ ነው። ከዚህ በፊት በርካታ ወደ 25 የሚሆኑ የመንገደኛ አውሮፕላኖች ወደ ካርጎ ቀይረን ለካርጎ አገልግሎት አውለናል ብለን ነበር። ያ ጊዜያዊ ለውጥ ነው። ካቢን ውስጥ ያሉትን ወንበሮች አውጥቶ ለጭነት ማዘጋጀት ነበር። በዛሬው ዕለት ግን የተሰራው አውሮፕላኑ በቋሚነት ወደ ካርጎ የጭነት አውሮፕላንነት መቀየር ስራ ነው። ይህን ለመስራት ከአምስት ወር በላይ የሚፈጅ ስራ ነው። ብዙ ለውጥ ነው አውሮፕላኑ ላይ የሚደረገው። ይህም በማድረጋችን ይህ አውሮፕላን ወደ 60 ቶን አካባቢ የሚሆን ጭነት ይዞ መሄድ የሚያስችለው አቅም ላይ ቀይረናል። እያንዳንዱን አውሮፕላን ከመንገደኛ ወደ ካርጎ ለመቀየር 14 ሚሊዮን ዶላር ያስፈልጋል። ከውጭ ሲመጣ አውሮፕላኑን ለምሳሌ ይሄ ቦይንግ 767 አውሮፕላን ካርጎ ሆኖ ቢመጣ የሚያስወጣን ገንዘብ ከ80 ሚሊዮን ዶላር በላይ። ይሄ እንግዲህ ጠቅላላ አውሮፕላኑን በካርጎ ኮንሲደሬሽን ስንገዛው ማለት ነው። በመንገደኛም ስንገዛው እዚሁ አካባቢ ነው። ግን የመንገደኛውን ወደ ካርጎ መቀየር ትልቅ ስራ ስለሆነ ተጨማሪ ወጪ ያስወጣል። እንዲህ አይነት ለውጦች የምናደርገው አውሮፕላኖቹ የመንገደኛ አገልግሎት ሲሰጡ ረጅም ጊዜ ከቆዩ በኋላ እድሜያቸው ሲጨምርና እንደ ማርጀት ሲሉ ወደ ጭነት መቀየር ኢንዱስትሪ ውስጥ የተለመደ አሰራር ነው። ይሄ አውሮፕላን 17 ዓመት ለመንገደኛ አገልግሎት ሲሰጥ ቆይቶ ነው በአሁኑ ጊዜ ወደ ጭነት የቀየረው። አውሮፕላን ቅድም ያያችሁት ተቀይሮ አገልግሎት መስጠት ጀምሯል። ሁለተኛው አውሮፕላን ከዚህ ከጀርባ ያለው እንደዚሁ በመቀየር ላይ ነው ያለው። ምናልባት በሁለት እስከ ሶስት ወር ውስጥ ተጠናቆ አገልግሎት መስጠት ይጀምራል። ሶስተኛ አውሮፕላን አለን እንደዚሁ የሚቀየር። እሱን ከጨረስን በኋላ ሌሎች የውጭ ሀገር አየር መንገድ አውሮፕላኖችን አምጥተን እንደዚሁ ለመቀየር እቅድ ይዘናል። አፍሪካ ውስጥ የመንገደኛ አውሮፕላን ወደ ጭነት አውሮፕላን በቋሚነት የተቀየረበት አልነበረም። የኢትዮጵያ አየር መንገድ ለመጀመሪያ ጊዜ ሲሰራው በፊት ስንሰራ የነበረው ጊዜያዊ ለውጥ ነው። አውሮፕላኑ ላይ ውስጥ ያሉትን የመንገደኛ ወንበሮች ማውጣት እና ቀለል ያሉ ስራዎች መስራት ነው እንጂ አውሮፕላኑ ያው የመንገደኛ አውሮፕላን ነው። ይሄ ስራ ግን አውሮፕላኑን በቋሚነት ይቀይረዋል። ምን ማለት ነው? ለምሳሌ ወንበር የሚገጠምበት ፓናሎች በሙሉ ይወጣሉ። እሱ ስር ያለው ስትራክቸር የሚሸከመው ይጠናከራል።